ጉዞ ተጀመረ። ወደ አምቦ፣ ከአምቦ ወደ ጌዶ፣ ከጌዶ ወደ ነቀምት፣ ከነቀምት ደግሞ እዛ ላይ ቆየን 3 ወር። ህዝቡን በእንዴት ያለ አቀባበል ነው! የሰው አስተናጋጅነት፣ የሰው ደግነት፣ የሰው ርኅራሄ። አንድ ቦታ ስንደርስ የሀገራችንን ውበት ልንተዋወቅ የቻል ነው በዛ ጉዞ። እዛ አስቸጋሪ፣ አስደንቃኝ፣ አሳዛኝ በሆነበት ጊዜ ይሄ ነው ኢትዮጵያ እና ይሄን ነው ደግሞ አሁን ልናጣ አለኝታችንን ማለት ነው።